መልስ እንስት ማለት ነው እና ከዚህ መንጣፍ አልሄድም እኔም እንደዚህ አይነት መንጣፍ ከሚስ ውስጥ አይቼ አላውቅም እንደዚህ ማለት ጥርቁ ሄዶ ከከሚሴ ነው አው ከከሚሴ ነው ትራስ ጥርቁ ሄዶ መንጣፉን ግን ሌላ ከሰው አላገኘሁም ከለለ ዘረፋ አይደለም ብርቅ አይደለም ስራ ሁላችንም እየሰራ ነው የምናውቀው ነው ስንት እንደምናወጣ ስንት እንደምናስገባ እናቀዋለን ከበቂም በላይ ነው እሺ ሳዲ ሰላም ጤና ይስጥልኝ ውድና የተከበራችሁ የየተን ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ ከስድስት ቀን በፊት አንድ ቪዲዮ ለቅቄ ነበር እሱም ቪዲዮዬ ትላንትና በሰፊው ሶሻል ሚዲያ ላይ ሲዘዋወር አየሁት አንዲት እህታችን ይጣቅሰኛል ይሄን ቪዲዮ ብላ መልስ ሰጠሻል በእጅጉ እናመሰግናለን መልስ ስለሰጠሽ ግን ጥሩ ነው እንደዚህ አረታይ እሺ ለማንኛውም ወው እኔ በጣም ከማደንቃችሁ ዩቲዩብ በዚህ እንትን ይሄ መልስ ስለሰጣውሽ ልንጣላ ምናምን እንዳደለም ማርያምን እኔ በጣም ከማደንቃቸው ዩቲዩበሮች አንዷ እናንተ ናችሁ እግዚአብሔርን ምክንያቱም በትዳራችሁ ስኬታማ በስራችሁ ጠንካራ ስለሆናችሁ እኔ ጠንካራ ሰዎችን ስለምወድ ለኔ መምህራቸው ተምሳሌቶቼ ናቸው ብዬ ስለማስብ እኔ ማደንቃችሁ አንዷ ዩቲዩበር ነኝ ኦኬ በተረፈ እኔ ያሳድጋቸው ብለሻል እግዚአብሔርን አላሳደግሽኝም ምን አርገሽ ሼር አርገሽልኝ አጣቂም አበረታተሽኝ አጣቂም ደውለሽ አንድ ቀን ብቻ ቻግሮሽ ደውልሽልኝና እንደዚህ እንደዚህ አልሽኝ እ የደውልሽለት ሰው ስልክ አላነሳ ሲልሽ እኔ ከቤቴ ተነስቼ ኦኬ የባጃጅ ከፍዬ ሁለት ጊዜ ተሳፍሬ እጄ አገናኝቻለሁ አለቀ ታመሰግኝ ይገባል እኔ ያሳድጋቸው ሼር አርገሽልኝ አጣቂም በቃ ኮሜንት ብቻ አጣቂ ምን አትይ ስለዚህ ምንድነው ያሳደክሽኝ እኔ በጥንካሬ ነው እዚህ ደረጃ ደረስኩት ሹ ሃዳ ያ አሜ እሺ ሳቄ መጣው ነገር ስላለ ነው እሺ ሳቀው ሳቀው ቢ ዛሬ ኦንላይን ማርኬት የሚሰሩት ጠቅላላ ሁሉንም ባይ መልስነስ ማለት ነው እና ከዚህ መንጣፍ አልሄድም እኔም እንደዚህ አይነት መንጣፍ ከሚስ ውስጥ አይቼ አላውቅም እንደዚህ ማለት ጥርቁ ሄዶ ከከሚሴ ነው አው ከከሚሴ ነው ትራስ ጥርቁ ሄዶ መንጣፉን ግን ሌላ ከሰው አላገኘሁም ከለለ በቃ ምንጣፉ በስተት ከመኪና ውስጥ ሾል ሆኖ እዛ ቤት የገባ ጫርቁ ብቻ ነው ከከሚሴ መጣው ኦኬ ጫርቁ ብቻ ነው ከከሚሴ መጣው ምንጣፉ በስተት ነው የገባው እዛ ቤት ወይንም ምርቃት ነው ለዚህ ምርቃት ነው በቃ ጫርቁን ካወቅሽ ምንጣፉም ታቂያለሽ ምንድነው አካብጃለሽ እንዴ እንድንጣላ ግን አይደለም ምላሽሽ ነው እንደዚህ የሚያስመልሰኝ አው ስተት ነው እኛ ማናቀም ስለምንጣፍ እንደዚህ አይነት ምንጣፍ አለ እንዴ ብለሽ መልስ መስጠት ሲገባሽ እንዴት ያለሽ እንዴ ለማስወደድ ቆላ ለማቆነታ ነው የተሚስ ማልደረችም እኔ ደግሞ ሀቁንም እናት እኔ እኮ ስም ያልጠራሁት ገበያችሁ እንዳይበላሽና በኔ ቻናል አይታችሁ እንድታስተካክሉ ነው በቃ ሌላ ነገር አይደለም ማናችሁም ሆናችሁ ምንም ሆናችሁ ማንንም ሆንም ማንንም አይታችሁ እንድታስተካክሉ ነው አላ አይደለ በቃ የሆነ ነገር ይሄ ነገር አለ ከተባለ አይታችሁ እንድታስተካክሉ ነው እንጂ እኔ ስም መጥራሰ ስልክ ቁጥር ሁሉ እስከነ ሎኬሽን ማስቀመጥ አቅቶኛል እንዴ እኔ ሎኬሽን አወጣለሁ ከፈለኩኝ ምንድነው ዝም ማለት አንዳንዴ ሲሸፋፈንም ሊመሰገን ይገባል ያ ሰው አለቀ እሺ ፈርሹን ኦኬ እንጨርሳት እንስማት እኔ የሰማሁሽ መልስ ብሰጥ ይቻለኛል ትንሽ ግን ስለምናደድ የሆነ ነገር እንዲህ ሲጠማዝ ስለማልወድ ይቅርታሽ ቻዩ ግን አንጣላ አቀብየን ነገር ገበያ ማሳደግ አትንታፍታ ቪዲዮ አርስ እንደዛ ሲወል የነበረው ምን ያህል የበሰብ ሁሉም ምንጣፍ አይደለም እና የቱርክ ምንጣፍ ነው አይቦልም እንዴት ብሎ እኔ እንዴት እንደዛ እንደቦለረ አልገባኝም ያተበላሽ ነገር ወይ ቆየ ከየከረመ እንደው የበሰበሰ ነገር ካለ ኦኬ ምንጣፍ በተበጥሮ ምንጣፍ ነው ይሄ ጨርቅ ነው
እንደዚህ ከተጠቀለለና ከተቀመጠ ምንም አይሆንም። ካልተረገጠ ካልተለበሰ ካልተቀመጠሽበት ይሄው ነው። ጋባሽ ነጋዴ መጋዘን አስገብቶ የሚያስቀምጠው ለምንድን ነው? አርጅቶ ሊሸጠው እኮ አይደለም፣ አስወድዶ ሊሸጠው ነው። ስለዚህ ምንጣፍ የበሰበሰ ያልተረገጠ አዲስ ምንጣፍ ነው። ግን ያ ምንጣፍ የጅቡቲ ምንጣፍ ነው። መርካቶ ላይም አንዋር መስጊድ ጀርባ ነው የሚሸጠው። ሶስት አይነት ደረጃ ያለው አለ፣ የሳውዲ አለ፣ የቱርክ አለ፣ የጅቡቲ ምንጣፍ አለ። የጅቡቲ ምንጣፍ በኮንትሮ መንገድ በኩል በጀልባ ነው ምናምን ይገባል እና ርካሽ ነው። ደግሞ ስፈልግም አይሸጥም። የመርካቶ ደንበኛ ከሆንሽ አይሸጡትም። ያ ምንጣፍ ደንበኝነት ይበላሽብኛል ብለው አይሸጡም። አሁን እኔ እውነት ነው የምላችሁ፣ ሲሄድ ጥሩ ቃል የሚሰጡኝ ለምን ደንበኝነታቸው እንዳይበላሽባቸው። ያ ነገር ግን ፈልገሽው አውቀሽው ዋጋው ነግረሽው አዎ ብለሽ ከገዛሽው ይሸጡልሻል። አለቀ። አንዋር መስጊድ ጀርባ ነው ያለው መስጊዱ፣ ሱቁ እስከነ ሱቁ ነግራችኋለሁ። የሚሸጥበት ሁላ በደረጃ ነው፣ ሶስት አይነት ደረጃ ነው ያለው ምንጣፍ። በቃ ከመርካቶ አይደል እንገዛለን ያልሽው? በቃ አንድ ቦታ ነው የሚሸጠው። ሀ ትራስ ልብሱ ኖርማል ትራስ ልብስ ነው። ሰው እንደ ፍላጎት ነው የሚሰራ። ትክክል። አሁን ለምሳሌ ያሳየችው ትራስ ልብስ የመጅልስ ትራስ ልብስ ነው። ትክክል። እንደዚህ አይነት ማለት ይሄ ትራስ ልብስ ማለት ነው። ትራስ ልብሱ ችግር የለበትም። በእርግጥ እሷ የፍራሹ ልብስ ነው ያሳየችው። የፍራሹ ልብስ ይሄን ያሳየሁት የሚሰራው እኛ ጋር የምንሰራው እንዴት መሰራችሁ? በፕላስቲክ ነው የሚሰራው። ፕላስቲክ ከዛና ከዛ ከአራቱ ማዕዘን ይደረግበታል። ከአራቱ ማዕዘን ፕላስቲክ ይደረግበታል። ከዛ እዚህ ውስጥ ሲገባ እንደዚህ ፍራሽ ውስጥ ሲገባ እንቅ አድርጎ ይይዛል። ውጥር ብሎ ያምራል። ሁሌም ማለት ነው፣ ሁሌም ያምራል። ከስር ይታሰር። እግዚአብሔርን አያምርም? እኔ ልንገርሽ ስፖንጅ ነው። ስፖንጁ ይረግባል። አንድ ወር ከተቀመጡበት በኋላ ይረግባል፣ ይሳሳል። ከዛ ያ አዛጋና አዛጋ ያደረግሽው ሽብሽቡ ላስቲክ መሀል ላይ ቁጭ ይላል። ሲጀመር ማዳሞቻችን እንኳን አልጋ ልብስ ሲገዙ ፍራሻቸው ውስጥ አንሶላው በዳር በአራት ማዕዘን እንደዚህ የሚገባል። እንደዚህ እንደዚህ ላስቲክ የምታውቁ ልጆች፣ እኔ ብቻ ማዳሜ እንደዚህ አይነት ትገዛ ነበር። ኢቨን እንደዛ እንኳን ሆኖ ላስቲክ ራሱ ነበረው፣ ላስቲክም አለው የማዳም አንሶላ ይቻላል። ያናድደኛል። ጠዋት ስነሳ አንሶላው መሀል ፍራሽ ላይ ነው የማገኘው። ሰዎቹ በቃ በፍራሽ ላይ ነው ማለት ነው ተኝተው ያደሩት። እንደተነጠፈ አልደርስበትም። ለምን ይለቃል? ስትተኙ ወይንም መሀል ላይ እንዲህ ስትቀመጡ እዛ ጋር እና እዛ ጋር የያዘው ላስቲክ ይመጣል፣ በቃ ወደዚህ ይለቃል። በተለይ ደግሞ ያ ይሄ ስፖንጅ በጣም ነው የሚረግበው። መጥፎ ስፖንጅ ነው። አይ ስራሽ ምናምን ይሄንን የፍራሽ ጨርቅ እንደዚህ አርጋችሁ ስሩ። በቃ ያለ ምንም ማጭበርበር፣ ያለ ምንም ምንም እንደዚህ አርጋችሁ ስሩት። በቃ ይሄው ይሄ ዘርፍ፣ ይሄ ዘርፍ 700 ብር ይሸጣል። አንድ ጥቅልሉ ዘርፍ ይሄንንም ገዝታችሁት ይሄ ደግሞ ካኪ ወይንም ዩኒፎርም ይባላል። ገበሩ ካኪ ዩኒፎርም 120 ብር ነው። 1 ሜትር ገዝታችሁ አልበሳችሁ በስነ ስርዓት ለከስተመሮቻችሁ ሽጡላቸው። እንደዚህ ይኸው ይኸው በቃ ፍራሹ እዚህ ውስጥ ይግባ። ግድ የለሽም አንቺ፣ በቃ ችግር የለውም። ብቻ እንደዚህ አይነት ብር ጨምሩ ነው አይደል ያልሽው? ይሄ ለማሰራት ከፈለጋችሁ ሰው እንደ ትዕዛዙ ነው የምንሰራላቸው። ብርም ጨምራችሁ ይህን ማሰራትም ትችላላችሁ ላልሽው፣ ለምንድን ነው የሚጨምሩት? 5000 ብር አንድ የምትሸጪው ይበቃሻል። 1000 ብር ጥቅም እንደ 4000 ብር ነው። በቃ 1000 ብር ይበቃል። አንቺ ኮንሽ የምትሰፊው ይበቃሻል። 1000 ብር እንደ አራት በቃ ይበቃሻል። ለምንድን ነው የሚጨምሩት? የዚህ ስንት ብር ልታስጨምሪ ነው? የዚህ ዘርፍ 700 ብር ስንት ልታስጨምሪ ነው? ይበቃችኋል 5000 ብር። ይሄ ሁሉ ኳሊቲ አድርገሽ ሰርተሽ ይበቃሻል። አለቀ። በደንብ ነው የምታተርፊው፣ በደንብ ነው የምታገኘው። በቂሽ ነው፣ ከበቂሽም በላይ ነው። ይሄም ጨምራችሁ ስሩላቸው። ይሄ ላስቲክ እዚህ ዳር ላይ ያደረግሽው ላስቲክ ፍራሹ ሲረግብ ይመጣል። አሳፋሪ ነው። ሰው ሲቀመጥ መቶ ቁጭ ይላል፣ አብሯቸው እንዲቂጣቸው ጋር ይቀመጣል። ተሰብስቦ አይይዝም። የሚይዘው ወይ ለ15 ቀን ነው ወይ ለአንድ ሳምንት ነው። ስራ ስንሰራ እንደ ቤታችን አድርገን እንስራ። ያንቺ የወሰድሽው ቃይቶ ነው ጎረቤት የሚያዘው፣ ያንቺ ቃይቶ ማለት ነው። በተረፈ ይሄ የፍራሽ ጨርቅ እንደዚህ አርገሽ ስሪ፣ እንደዚህ አርገሽ
እንደዚህ ሁላችሁም ሁላችሁም ሻጮች ኢትዮጵያ ውስጥ ያላችሁ በሙሉ በተረፈ ደግሞ ገበር አለ ገበር ሶስት አይነት ደረጃ ነው ያለው ገበርም ደግሞ ስታዙ እኔ ስለእናንተ ልንገራችሁ ገበር ስትሏቸው ካኪው ገበር በሏቸው ካኪው ዩኒፎርሙ ገበር ብላችሁ አሰሯቸው 120 ብር ነው የሚሸጠው አንዱ ሜትር ጠንካራ ነው የጠንካራ ነው የብዙ ጊዜ የሚቀመጥ ገበር ነው አንድ ስስ ገበር አለ ስስ ጥላቢስ ጥላቢስ እግዞ ማራና ክርስቶስ እንደ ነጠላ ባሉት የሆነ ነገር ቢዞ ሽምቀቀ ነው የሚለው እኔ ከሚሴ ስጀምር እኔ አላቅም ይወሉ እኔ ማቀው ረያንና ሳአዲን ብቻ ነው ማቀው ሌላ ማቀው ይል እኔ እንጃ እኔ ሁሉ ሰው አለ ብዬ አላስብም ከሚሴ ውስጥ ባለ ሱቅ ይሄውን 15 ሰው ነው አለው አልሽ 15ቱንም ወክለሽ መናገር አትችይም ራስሽን ብቻ ወክለሽ ተናገሪ በተረፈ ለ15ቶችም ደግሞ ትምህርት ነው የሰጠዋቸው እማያውቁት የምንጣፍ አገዛዝ ካለ አውቀው እንዲገዙ ለገዡ ለሻጩ ዘረፋ አይደለም ብርቅ አይደለም ስራ ሁላችንም እየሰራ ነው የምናውቀው ነው ስንት እንደምናወጣ ስንት እንደምናስገባ እናቀዋለን በቃ ለዚህ ምንም ያወሻሽን ነገር የለም ምንጣፉ የበሰበሰ ምናምን አይባልም አዲስ ምንጣፍ ነው አልተረገጠም ግን የጅቡቲ ምንጣፍ ነው ይሄ ብሩሽ ነካው ማለት ነጠላ ነው የሚሆነው ከነጭራሹ ሌላው ደግሞ ስራሽን ለማስወደድ ውድ ነው ስትባይ ላልሽው እኔ ማርያምን 5000 ብር ነው የምሸጠው እግዚአብሔርን 5000 ብር እምሸጠው የኔ ይሄ እስቲ ከዛ የበለጠ ነው የገዛናት ያላችሁ ካል 4000 ብር ሸጥ ነበር በፊት 4000 ብር ከዛ 4500 አደረጉብኝ 4500 ሲያደርጉብኝ 5000 ብር መሸጥ ጀመርኩኝ በተረፈ ማርያምን እኔ ማለት ነው ብዙ ሰው ደሴ ወልዲያ ኮምቦልቻ ከሚሴ አድርሽልን የሚሉን ነፍ ናቸው እኔ ግን ማለት ነው ይብላይ ላንቺ እንደዚህ ለተናገርሽው እንዴ እና ሳአዲ እኮ አሉዛ ኦንላይን እኮ በደንብ ነው የሚሰሩ ተቃቸውን አይተሻል ወይ እነሱ ነዘዙ እዚ 6-7000 ብር ይጣይቃቸዋል ትራንስፖርት ብቻ ነው ምለው ማርያምን አንደበቴን እኔ ወደናንተ ነው መሻሸው ወደናንተ ሩቅ ነዋ 7000 ብር የመኪና ከፍዬ ቦስድላቸው እንዴት ነው ገንዘቡ መቼም ከማዳም ቁም ሳጥን አፍሰው አይደለም ይልኩት ሳርታው ላባቸው ተጣርገው ነው 7000 ብር የመኪና ሲያወጡት አስብ የስንት ቀን የለፉበት እንደሆነ እኔ ሂሳብ ማደርገው ያ ነው እኔ በዙሪያዬ እዚህ ላሉት ብቻ ማደርሰው እንጂ ወደናንተ አለመጣም ርዝቅ በአላህ እጅ ነው